ማለት እኮ ሰው ነው። ምንድን ነው እንደውም ያደረሰኝ የሚለው ሰው ማለት ሰው የሚሆን ነው ሰው ይጣፋለ ተከከ ታዲያ እንስሳት እንኳን እኮ የሚቀርቡት እኮ ልብ ንጽህና አይተው ነው። እብለት ነው እብለት ነው የሰው ልጅ አይ ነገ ይኖር አይኖር ማቅበት አለ ምን እዚህ ጋር ጽፋጭ ሲናጭ የሚኖረው። ጤና ይስጥልን አድማጮቻችን፣ ያዳመጣችሁት ተዋናይ ሚካኤል ሚሊዮን ባለጉዳይ በሚለው ፊልም ከተጫወተው የተቀነጨበ ነበር። ተዋናይ ሚካኤል ሚሊዮን ይህንን ጨምሮ በበርካታ ፊልሞች ላይ ተውኗል። ከነዚህ ውስጥ የወንዶች ጉዳይ፣ ያልታሰበው፣ ፔንዱለም እና መንሱት የተሰኙ ፊልሞች ይጠቀሳሉ። ትውልድና እድገቱ አዲስ አበባ ከተማ ሲሆን ወደ ትወና ዓለም ከመግባቱ በፊት በመምህርነት ሙያ ሰርቷል። የጥበብ ፍላጎቱ ከፍ ያለ ሲሄድ ደግሞ የጥበብ ሙያውን በትምህርት ለማገዝ አዲስ አበባ ዩኒቨርሲቲ በመግባት በቲያትር ጥበብ ተመርቋል። ይህ የጥበብ ሰው የፊልም ጸሐፊም ነው። በጥበብ ስራዎቹ ኢትዮጵያዊ ባህልና ሻራ እንዲኖር ለማድረግም ይጥራል። ያድዋ ድልን የሚዘክር በርካታ ተዋንያን የተሳተፉበት ምረት የተሰኘ ቲያትርን በማዘጋጀት በብሔራዊ ቲያትር ለእይታ ቀርቧል። በዛሬው የመዝናኛ ዝግጅት ከዚህ የጥበብ ሰው ጋር አጭር ቆይታ ይኖረናል። አብራችሁን ቆዩ። ቃለ መጠየቁ ፈቃደኛ በመሆን አመሰግናለሁ። ክብረት ስጥልኝ። እኔን አኩራችሁ ስለጋበዛችሁኝ በጣም አመሰግናለሁ። እንግዲህ መጀመሪያ መምህር ነበርክ ይባላል፣ ያውም የሂሳብ መምህርና እንደው ከመምህርነት ወደ ጥበብ እንዴት ነበረ? ከዛኛው ጫፍ ማለት ከሂሳብ ወደዚህ ወደ ጥበብ መምህርነት? እናቴም መምህር ናት እና እኔ በትምህርት አለቃ 12ኛ እንደጨረሰን ኮሌጅ ሄድኩት። በመጀመሪያ ብልጥ ልጅ የያዘውን ይዞ ነው ስለሚባል ቀጥታ ሄድኩኝ ትምህርት ቤት እንጂ ከዛ በፊትም ጀምሮ ፍላጎቴ ስነ ጥበብ ላይ ነው እና ሄድኩኝ ማትስና ፊዚክስ ልጅነትን ወድ ስለነበረ ምርጫዬን የሚያደረግኩት እነሱን በጣም የምወደዋለሁ። ሙያውም በጣም የከበረ ሙያ ነው፣ ደስ ይላል። ያው አንድ አመት ያስተማርኩኝ ግዴታዬን መወጣት ነበረብኝ። ተምሬ ስለነበረ የተማርኩትን መጀመሪያ ማስተማር አለብኝ ብዬ ነው አስተምሬ ከዛ እንትን ያልኩት ማለት ነው። ገባ። የመጀመሪያ ስራ ማስታወቂያ ነው የሚል ነገር ሰምቻለሁ፣ ከዚህ ከመምህርነቱ ጋር የተያያዘ እውነት ነው? መጀመሪያ ዳይሬክት ያደረገኝን ሰውዬ በቃ መስራት ይፈልጋለሁ ብዬው ቢሮ ሄጄ ነው ድንገት አስተማሪ ነበርኩ ስለው በቃ የሆነች የአስተማሪ ፓርት አለች አለ እና ስክሪፕቱን ሲሰጠኝ ማኔጀር ሮል አለ ሰፋ ያለ ያለው እሱን መስዬ ጽሜን ተላጭቼ ኢንተረባትን አድርጌ ሲሄድ ጊዜ አንተማ በቃ እንደውም ማኔጀሩ ነው መሆን ያለብህ ብሎ ትልቅ ሮል ሰጠኝ። በዚህ ሁኔታ በማስታወቂያ ስራ ከአመታት በፊት የተጀመረው የጥበብ መንገድ አይገባኝም፣ አይራቅ፣ ባለጉዳይ፣ ፊደላዊት፣ ያልታሰበው፣ የወንዶች ጉዳይ የሚሉትን ጨምሮ እስካሁን ከ15 የሚበልጡ ፊልሞችን እንዲሁም 6 ቲያትሮች ላይ ሰርቷል። የጥበብ ስራዎች በበጎም ይሁን በመጥፎ በሰዎች ባህሪ ላይ የሚያሳድሩት ተጽዕኖ ቀላል አይደለም የሚለው ሚካኤል በሱ ህይወት ላይም ይህንኑ መመልከቱን ይናገራል። ጀመር ማለት ያው ሲኒማ የሰውን ካልቸር ለመለወጥ ወይም ለማጥናት የሚሰራ ስራ ነው። የሰው ባህሪ እንኳን ይቀይራሉ የሚያየውን እንኳን የሰራውን እና በትክክል ስሰሪ ይቀላቀላሉ ከህይወትሽ ጋራ፣ ቤት ይገባሉ፣ ቤት ይመጣሉ እና ትንሽ ጸባይ፣ ያኗኗር ዘይቤሽ ምናምን ላይ ኢምፓክት አላቸው። እንግዲህ ባለቤትህ ያው የሙያ አጋርህ ናት እና አርቲስት ማዛ ታከለ፣ እሷም በሙያው ትልቅ አበርክቶት ያላት አርቲስት ናት እና ምናልባት እነዚህ የሚቀላቀሉትን የምትረዳህ ይመስለኛል። እሷ ናት የምትለውም ይህንን ነገር ደግሞ በቃ ካራክተሩ ደግ ነው ማለት ነው ምናምን ትለኛለች። አንዳንዴ ምንድን ነው ብዙዎቹን የሰራሁት ወጥቼ ካምፕ አድርጌ ነው የሰራኋቸው። ለምን እንደዚሁ አይነቱ ነገር ስለሚመጣ ወይም ደግሞ ለመስራትም እንዲያመች በነጻነትም ለመስራት እንዲያመች ወጥቼ 2-3 ወር ካምፕ አድርጋለሁ ከፊልሞቹ በፊት ወይም ደግሞ ፊልሞቹም እየተሰሩ ስመለስ ነው እንደዚህ አይነቱ ነገር ሴንስ የሚደረገው እና አንድ ላይ እዛው ውስጥ ለመቆየት እዛው ባህሪ ውስጥ ለመቆየት የሚደረግ ጥረት ማለት ነው። እያሰቡ ያንኑ እያላመጡ ቆያል። ያ በመሆኑ ፊልሞቹም ይሁን ቲያትሮች ይዘታቸው ለማህበረሰቡ ካላቸው ፋይዳ አንጻር መዝኖና በጥንቃቄ መርጦ ነው የሚሰራው። ምለው ምን ኢምፓክት ለመፍጠር ምን ለማድረግ ነው የሚለው የመጀመሪያ ጥያቄ ነው። ፊልሞቹ ምንም ርባን የሌላቸው ከሆኑ አይረጉልኝም፣ ለእኔም ጥቅም አለው ብያለ። ስለዚህ መጀመሪያ ምን ይረባሉ ነው የፊልሞቹ የመጀመሪያ ጥያቄ። በኋላ ደግሞ እንዴት ተነገሩ፣
ተረከ ምን ነገር የሚናገራቸው ሰው እንዴት ነው ጎበዝ ዳይሬክተር አለው ወይ ማለት ፕሮዲሰሮች ውስጥ ያን ነገር ለመስራት ሬዲ ናቸው ወይ የሚለው ነገር አየው በኋላ ነው ለመስራት የምንነሳው። ምናልባት ይዘቱ ጥሩ ሆኖ እዛ ውስጥ ያሉትን ገጸባሪያት እንደዚህ የማምረጥ ሁኔታ አለ። ገጸባሪያት በቲሙ ነው እንጂ የሚወሰኑት መልካምና ኩይ ብዬ ብዙ አልጨነቅ። መልካም ነገር ለመናገር ከሆነ ያንን አገልግሎት ለመስጠት ብዙ ሊሄድ ይችላል። እኔ ለብዙ ሰው የሚያነሳ አንተ ባህሪ ለኢትዮጵያዊነት ለሀገራዊ አሻራ የምትሰጠው ነገር ትልቅ ነው። በስራዎችህ ላይም በተለይ ይአድዋ ፌስቲቫልም ላይ ክብረ ይአድዋ ላይ የምታዘጋጁት ከባለቤትህ ከማዛ ታከለ ጋር እሱ እንደውም ባንድ ወቅትም የልጆች መጫወቻ ሁሉ የኛን ሀገር ጀግኖች ምስል እዛ ላይ የማስቀመጥና ልጆች በመጫወቻ መልኩ እንዲማሩአቸው የማድረግም ያያ ሁሉ አለና እንደው ይሄ ከምን የመጣ ነው? ምናልባት አስተማሪነት ትውልድ መቅረጽ ነው እሱ ተጽኖ ይሆን? ብዙ ነው ዋናነት እናቴ ብትሆንም ቤተሰብ ቢሆንም አያቴም እንደዚህ በቀለዳም ተዘረፈ ይባላል በጣም ትልቅ ነው ያሉኝ። እና ቤታችንም አስተዳደጋችንም እናቴንም ስትያደገችበት ቤት ነው እኔም ያደግኩበት መንገድ ተፈሬም ሀገሪቷም ስናስገም ስንዝም የምንሰማቸው ዜማዎችም የሚገራርሙ አርቲስቶች አሉ እኮ ማለት ሬዲዮም ቴሌቪዥኑ በየትኛው በኩል እንደተሰበክሽ ባታቸውም ከሀገር ጋራ ብዙ አይነት አታችመንት ይፈጥራል። በቃ እነዚህ ነገሮች ይሄኛው ነው ብሎ አንዱን ማስገደድ ቢከብድም ግን አንድን ሰው የሚሰራ በጣም ብዙ ኤሌመንቶች አሉ። እንደተረጨው ታውቃለህ? ነገርን ማይረሳ ነገረኛ ልጅ እንዳለ አቀልድ አቡና ለና ተበቃ በሚቀጥለው ወጥ ተበላሻ ሌላ ሞኝ ልጅ ወልደ ለሱ ተደርተርለት እና ታዲያ ሁሉ ልክስ ተደቅሶ ዝም ብለለት ነው እንዴ? እድሜን ካወቀው የራስን አክብረበት አ ካላወቁት ለሀገር አክብርላታ የማማ ኢትዮጵያ ልደት በ11 ቁጥር ሻማ በ11% አደገች አሉ እንዴ? 11 አመቷ ነው እንዴ? በላ አሁን እንደውም ይሄ ፖለቲካ ነው ናትገባታል ናግባ። ሚካኤል ለሀገሩና ለባህሉ ከፍተኛ ቦታ ይሰጣል። በለት ተለት ኑሮውና ባለባበሱ ጭምር ባህሉን ዘካሪና ታሪኩን አክባሪ መሆኑንም ይናገራል። ይህንን መሰሉን ሀገራዊ አሻራና የተሻለ የጥፈለግ ይዘው እንዲቀጥሉ ለማድረግ ልጆቹን በመቅረጽ ላይ መሆኑንም ይናገራል። ከአምስት አመት በፊት ደግሞ ከባለቤቱ ጋር በመሆን ሰውኛ በሚል ስም በከፈቱት የፕሮዳክሽን ድርጅት ተፈጥሮ ባህልና ታሪክ ለማንነት በስነ ጥበብ በሚል መርህ ሀገራዊ አሻራ ያላቸውና ትውልድን የሚቀርጹ የጥበብ ስራዎችን የማበረታታት ስራ እየሰሩ መሆኑንም ይገልጻል። በዚህም የውይይት መድረኮችን፣ ጥናታዊ ጽሑፎችን እንዲሁም ዘጋቢ ፊልሞችን ያዘጋጃሉ። ሰውኛ የሚባል ድርጅት አቋቁመን ተፈጥሮ ባህልና ታሪክ ለማንነት በስነ ጥበብ በሚል መርሃ ግብር ውስጥ ጀምረናል። ስራ ይሄው 5ኛ አመት ቆየ። የመሰረትነው ይአድዋ ላይ ነው። ይሄንኑ ልቀጥተኛ በሆነ መንገድም በተዘዋዋሪም ሰው ላይ ተጽዕኖውን ማሳደር ማለት ነው። እኛ አድሮብን ሰው ያረገንን ተጽዕኖ እንደዚሁ ደግሞ ለትውልዱም ለዓለምም የሚመጣን ማለት ማንቃቱ ውስጥ ያለው ነገር። ይአድዋ አለ እንግዲህ አሁን አንዱ ምስክራችን ከዛሬ 6 ቲያትሮች ሰርተናል። የዶክመንተሪ ፊልሞች ሞክረናል። ያልሻቸውን የህጻናት መጫወቻዎች ጥያቄ የሚፈጥሩ ነገሮችን የተለያዩ የጥናታዊ ጽሁፎች እንዲቀርቡ እንዲሰሩ ሁለተኛ የመነጋገሪያ ዶክመንቶች የመነጋገሪያ ቦታዎች የሊቃውንት ጉባኤ የሚባል ሰዎች ሀሳባቸውን የሚያቀርቡበት ቦታ ፈጥረናል። እንዲህ ያደርገን እኛ ምንችለውን ያክል ገፍተናል። እንግዲህ ካሁን እንዲሁ ደግሞ ጸጋው የሆነ ሰው ልክ እንደዚሁ በቀጥታም ይሁን በተዘዋዋሪ ጸጋ የበለጠ ቢሰራ ተገቢ ነው። ተመልካችም ወይም ደግሞ መደገፍ የሚችልም አካል የትኛውም አካባቢ ላይ ያለ ምን ጋር ቢደግፍ የበለጠ ኢምፓክት እንደሚያደርግ ማወቅ አለበት። የትም ዓለም ላይ ያለ ሰው ምንን ቢደግፈው ቢቆሰቁስ ሀገሩ ትሰራለች እንዲባል ማለት ነው። ለምን ግንቡም ይሰራል መልካም ነው፣ አስፋልቱም ይሰራል መልካም ነው፣ ግድቡም ይሰራል መልካም ነው። ግን ግድቡንም የሚሰራ አስፋልቱንም የሚሰራ የሚጠብቅም የተሰራውን የሚጠብቅ በአግባቡ ትውልድ ያስፈልጋል። አእምሮ መሰራት ያለበት፣ ልቦናው መሰራት ያለበት፣
ስለዚህ ዛላይ እንዲተጠንክሮ ይሰራል የሚለውን ማሰብ በጣም ግጭ ነው። ስለ አድዋ ሲነሳ በአንድ ወቅት የተናገርከው ነገር አለ። አድዋ የጥቁር ህዝብ ድል ብቻ ሳይሆን ነጮችንም ከበላይነት በሽታ የፈወሰ ነው የሚል ነገር በአንድ ወቅት የሆነ ቦታ ላይ ስትናገር ተመልክቻለሁና ምንድን ነው ማለት? አድዋ መድኃኒት ነው፣ የሰውነት ማዕከል ነው። በሰው ልጅ የአጠቃላይ ታሪክ ውስጥ የመጣ አንድ መድኃኒት ነው። ሰው ራሱን ከፍ ከፍ ራሱን ዝቅ ዝቅ ሊያደርግ ተገቢ አይደለም። ለምን? ከፍ ከፍ ማድረግም በሽታ ነው፣ ዝቅ ዝቅ ማለትም በሽታ ነው። ስለዚህ ራሳቸውን ከፍ ከፍ አድርገው ከሰው በላይ ሰውነን ብለው የመጡ ወራሪዎችን ራሳቸውን ዝቅ ዝቅ አድርገው በቃ ተሸንፈውም ተገፍተው ለባርነት የተጋተቱንም በመሃል ሆኖ ያስታረቀ ድል ነው። የጥበብ ሰው ሚካኤል ሚሊዮን ለስራዎቹ በዋናነት የባለቤቱ ከዛም ሌሎች በዙሪያው ያሉ የጥበብ ባለሙያ ጓደኞቹ አስተዋጽኦ ቀላል ባለመሆኑ ምስጋናዬ ይድረሳቸው ብሏል።